ሰላም ጤና ይስጥልኝ፣ ውድ ተመልካቾቼ፣ የምስራቅ ቤተሰቦች እንደምን ሰነበታችሁ? ደህና ሰነበታችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እኔና ናጊ መተናል። ያው ሀይ በላቸው፣ ሀይ እላቸው። ሙዡል ሀኪውን እሎ ሙዡል ሙዡል ሙዡል፣ የምስራቅ ቤተሰቦች በላቸው። እኔና ናጊ እንግዲህ አንዳንድ ነገር አሁንም ወጋ ልናረጋችሁ መጥተናል። ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ የምስራቅ ቤተሰቦች በሙሉ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን በሙሉ እንደምን ሰነበታችሁ? ሰላም ናችሁ? ኑሮ፣ ጤና ሁሉ ሰላም? እኔ ጋር ሰላም ነው፣ እግዚአብሔር ይመስገን አለሁላችሁ። ያው እንግዲህ ኢትዮጵያ ለዘላለም ትኑር ብዬ ሙስሊሞቹም ክርስቲያኖቹም አማኞቹም በሙሉ እንኳን በሰላም እና በፍቅር ወደ እኔ ቻናል መጣችሁ። ሄደ ናጊም ያው ሰላም ብሏችኋል። ዛሬ በሰላምና በፍቅር በትህትና ስለምትከታተሉኝ ስለምታበረታቱኝ ፈቃደኛ ሆናችሁ ስለምታዩ ቪዲዮዬንም በጣም አመሰግናለሁ። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። ሁላችንም ከጠነከርንና ከተረዳዳን ብዙ ነገር መስራት እንችላለን። እንደዚህ አይነት ነገሮች ዩቱብ መስራት የምትፈልጉ ልጆች ብዙዎቻችሁ ማለት ነው፣ በርቱ፣ ስሩ ነው የምለው። መስራት ውጤታማ ያደርጋል። ግዴታ ስለተከፈለ ብቻ ሳይሆን አንድ ሰው መስራት ያለበት አንዳንድ ነገሮችን እንትን ለማለት ነው። እንዴት ነው ያወቁትን ለማካፈል ነው። አንደኛው የሚያውቀውን አንደኛው ሲያካፍል፣ አንደኛው የሚያውቀውን አንደኛው ይሁን የተወሰነ እንትን ሲል ስንማማር በጣም ጥሩ ይሆናል። ሀገራችን ታድጋለች። እውነት ነው። በጣም ነው ሀገራችን የምታድገው በእንደዚህ አይነት ነገሮች። አሁን ኢትዮጵያ ውስጥም ሆነው ብዙ ዩቱበር ያልሆኑ ልጆች አሉ። ዩቱብ ቢሰሩ ምን ቢሰሩ ብዙ ውጤታማ እንሆናለን እና ያው ለሀገራችንም ገቢ ምንጭ እንሆናለን ማለት ነው። ለምን እንደሆነ ታውቃላችሁ? ዩቱብ የሚያስገባው ብር በባንክ ነው። እዛ ያሉ ልጆች ብዙዎቹ የሚሰሩ ቢሆን ያው ተጠቃሚ ሀገራችን ትሆናለች። ጥሩ ጥሩ ልጆች አሉ። እኔ እዚህ ጋር ግን የማቀርበው ብቃት ላይኖረው ይችላል። እኔን የተወሰነ ሊያ እንትን ሊል ዛሬ ጀማሪ ነኝ እና እኔ አገኛለሁ ብዬ ሳይሆን የምሰራው ከሞላ ጎደል ባለችኝ ጊዜ፣ አንዳንዴ ባለችኝ ሰዓት የተወሰነ እንደዚች ከእናንተ ጋራም ስጫወት ብቻዬን ቀኑ ሙሉ ቤት ውስጥ ስለምውል ስሰራ፣ በረፍቴ ሰዓት ግን እናንተን አግኝቼ ስጫወት የሆነ እረፍትና ሰላም ይሰማኛል። ርዕሱን አበዛውትኝ። አሁንም ሁሌ የምመርቃችሁ ያልወለዳችሁ ወልዳችሁ ሳሙ፣ እግዚአብሔር በልጅ ይባርካችሁ። የወለዳችሁትም ደግሞ የተባረከና መልካም ልጅ ልቦናና ፈርሃ እግዚአብሔር ያደረበት ልጅ ይሁንላችሁ። መልካሙን ሁላ ተመኘሁላችሁ። ያላገባችሁ ፈርሃ እግዚአብሔር ያደረበት ባል ይስጣችሁ። ወንዶችም ደግሞ ፈርሃ እግዚአብሔር ያደረባት ሴት ይስጣችሁ እያለሁ እስኪ አሁንም ደግሞ ትንሽ ዛሬም ደግሞ የተወሰነ ከሞላ ጎደል ላነብላችሁ ነው የመጣሁትኝ። የመገጣጠሚያ ቁርጥማት ይላል። እኔ ከማነበውና እኔ እንትን ከምለው ነው። በነገራችን ላይ በጣም ነው የሚሞቀው ቤይሩት። ይሄን ሰሞን በጣም ሙቀት አለ፣ ኃይለኛ ሙቀት። ያው ለማስታወቂያ ሳይሆን በጣም ኃይለኛ ሙቀት አለ። እኔ እንዴት እንደሆነ አላውቅም። እኛ አካባቢያችን ከፍ ያለ ቦታ ነው፣ በጣም ይሞቃል። ሙቀት የምወደዋን እንኳን እኔ ትንሽ በጣም ኃይለኛ ሙቀት ነው። ለማንኛውም ወደ ርዕስ ሳልቀላቅል ወደ ገደለው ልግባ። ሼር ያድርጉ ይላል፣ በቅንነት ሼር ይላል። አርትራይትስ እንዲህ አንዳንድ ቃላቶች በእንግሊዝኛ የተጻፉትን ይከብዱኛል ብያቸዋለሁ። እሺ ይቅርታ። አርትራይትስ የሚባለው ቃል የበገኑ አንጓዎች የሚል ትርጉም ካላቸው የግሪክ እኛ ቃላት የተወሰደ ሲሆን ከመቶ ከሚበልጡ የተለያዩ ቁርጥማት በሽታ አይነቶች ጋር ተዛማጅነት ያለው ነው። ለዚህ በሽታዎች አንጓችንን ብቻ ሳይሆን አንጓዎቻችን ደግፈው የሚይዙት ጡንቻዎች፣ አጥንቶች እንዲሁም አጥንት ከጡንቻ ከአጥንት
ከአጥንት የሚገኙ ጅማቶችን ጭምር ያጠቃሉ። አንዳንድ አርትራይትስ አይነቶች ቆዳን፣ የውስጥ አካል ክፍሎችን እና አይንን ሳይቀር ሊያጠቁ ይችላሉ። በአንጓ ዙሪያ ከአደጋ የሚያጠቃው እና ደግፎ የሚጠብቀውና ይቅርታ ስህተት የሚጠብቀውና ደግፎ የሚይዘው በኮዳ የተባለው ጠንካራ ገለፍት ይገኛል ይላል። አንዳንዴ አማርኛ ስሰባብር በጣም ይቅርታ፣ ከሞላ ጎደል ላይገባች ይችላል። በጣም ይቅርታ። እኔ የሆነ የተወሰነ ደስ ብሎኝ እና እኔ አንዳንድ ነገሮች እረዳበታለሁ የሚለውን ነው ማካፍላችሁ። እርግጠኛ ነኝ እንደምትረዱኝ። ገለፍት ይገኛል። የአንጓው በከዳ በሊኖቪያል ገለፍት ይሸፈናል። ይህ ገለፍት የሚያምለጨልጭ ፈሳሽ ያሟልጫል። በአንጓው በከዳ ውስጥ የሁለት አጥንቶች ጫፍ የመለጠጥ ባህሪ ባለው ካርቴሬጂ የሚባለው ህብረት ህዋስ ይሸፍናል። ይህም አጥንት እርስ በርሱ እንዳይፋተግና እንዳይፋጩ ይከለክላል። ይቅርታ። እሺ፣ እንዲህ በመሀል እንትን ስል ይቅርታ፣ ቡችላ ወደዛ እንትን ሲል ብቻችንን ስለሆንን ከባድ ነው። እነሱንም ቼክ ማድረግ ስላለብኝ ነው። በጣም ይቅርታ። አሁንም እደግመዋለሁ። አርትራይትስ የሚል ቃል የበጉኑ የአንጓዎች የሚል ትርጉም ካለው የግሪከኛ ቃል የተወሰደ ሲሆን ከመቶ ከሚበልጡ የተለያዩ የቁርጥማት በሽታ አይነቶች ጋር ተዛማጅነት ያለው ነው። እነዚህ በሽታዎች አንጓዎችን ብቻ ሳይሆን አንጓዎቻችንን ደግፈው የሚይዙ ጡንቻዎች፣ አጥንቶች እንዲሁም አጥንትና ከጡንቻ እና አጥንት ከአጥንትና የሚገኙ ጅማቶችን ጭምር ያጠቃልላል። አንዳንድ የአርትራይትስ አይነቶች የቆዳ ውስጥ አካል ክፍሎችንና አይን ሳይቀር ሊያጠቁ ይችላሉ። የአንጓ ዙሪያ ከአደጋ የሚጠብቀውና ደግፎ የሚይዘው በኮዳ የተባለ ጠንካራ ገለፍት ይገኛል። የአንጓውን በከዳ በሲኖቪያል ገለፍት ይሸፍናል። ይህ ገለፍት የሚያምለጨልጭ ፈሳሽ ያመነጫል። በአንጓው በከዳ ውስጥ የሁለት አጥንቶች ጫፍ የመለጠት ባህሪ ባለው ካርቴሊያጅ የሚባል ህብረ ህዋስ ይሸፈናል። ይህም አጥንት እርስ በርሱ ይደጋገፈ እንዳይፈታተግና እንዳይፋጭ ይከላከላል ይላል። በተጨማሪ ካርቴሌጂ በአጥንቶችህ ጫፎች መካከል አንድ ትራስ ሆኖ በማገልገል ንዝረትንና የሚቀንስ ከመሆኑ ሌላ በአጥንቶችህ ላይ የሚፈጥረውን ጭነት ለመላ አጥንቶችህ አካ እኩል እንዲደርስ ያስችላል ይላል። በጣም ይቅርታ፣ አንዳንዴ በመሀል ማስክ እንትን በምላቸው እንትኖች ትረዱኛላችሁ፣ እርግጠኛ ነኝ። ይቅርታ እጠይቃለሁ ማለት ነው። አንዳንድ አማርኛዎችን እንትን ስል እኔ ብዙ አመት ትምህርት ትቼ አቋርጬ ስለኖርኩኝ ለዛም ሊሆን ይችላል። በእኔ ቤት ግን ሽምደዳ ንባብ በጣም ጎበዝ ነኝ እላለሁ። አማርኛ እንግሊዘኛ ናኔ አንስማማ ነግሬያቸዋለሁ። እኔ እና እሷ ድሮም ተማሪ ሆነንም በጣም ነው እኔ አልወድም ነበረ። ለነገሩ
እኔ እና የኔ ትምህርት የተማርኩበት ዘመን ፊዚክስ፣ ኬሚስትሪ ምናምን ምናምን ባልነበረበት ዘመን ነው። ያው ነው ህብረተሰብ ብለን ነው እኛ የምንማረው። ሳይንስ ብለን ነበረ፣ እርሻ ብለን ነበረ የምንማረው። አማርኛ፣ እንግሊዝ፣ ማትስ፣ ሙዚቃ ምናምኖችን ነበረ እኛ ምንማ። አሁን እኮ በእናንተ ዘመን ጥሩ ነገር መጥቷል። በእኔ ዘመን ይኸውላችሁ፣ ደግሞ በመሀል ጣልቃ ገባው። በቃ እንደው ይቅርታ እሺ። መንስኤዎቹ ምንድን ናቸው? ለሁሉም የአትራይትስ በሽታ አንድ አይነት ምክንያት የለውም። መንስኤው እንደየበሽታው አይነት ይለያያል። ነገር ግን እንዳጠቃላይ የሚጠቅሙ ምክንያቶች ጉዳት፣ አደጋ፣ በዘር የሚመጣ በተለያዩ ተዋሲያን መጠቃት፣ በምንመገባቸው የምግብ አይነቶች ተያያዥነት የሚመጣ እሪህ በሽታ፣ አያችሁ አይደለ? የአንጓ የመገጣጠሚያ ቁርጥማት ማለት ነው። የመገጣጠሚያ ቁርጥማት፣ ስለ መገጣጠሚያ ቁርጥማት ነው እያወራን ያለ ነው። መንስኤዎቹ ምንድን ናቸው ለሚለው የላይ ያለውን አንብቤዋለሁ፣ መድገም አያስፈልግም። ይሄኛው ዋናው ዋናው ነጥብ ይሄ ነው። መንስኤዎቹ ምንድን ናቸው? መንስኤዎቹ ለሁሉም የአርትራይትስ በሽታ አንድ አይነት አርትራይትስ፣ ያው የመገጣጠሚያ ቁርጥማት ነው። እኔ በአማርኛው የመገጣጠሚያ ቁርጥማት ኛው አይነት ምክንያት ያለውን መንስኤው እንደ የበሽታው አይነት ይለያያል። ነገር ግን እንደ አጠቃላይ የሚቀመጡ ምክንያቶች ያው እንግዲህ የዚህን በሽታ መንስኤ ይሆናሉ ተብለው የሚጠቀሱ እንትኖች ምልክቶች አደጋ፣ ጉዳት፣ አደጋ፣ በዘር የሚመጣ በተለያዩ ተዋሲያን መጠቃት፣ በምንመገባቸው ምግብ አይነቶች ተያይዘው የሚመጡ የእሪህ በሽታ ምልክቶቹ በእንቅስቃሴ እና በቅዝቃዜ ሰዓት የሚባባስ ህመም፣ ጠዋት ጠዋት የመገጣጠሚያ አካባቢ ያለ የመጨምደድ ስሜት፣ የመገጣጠሚያ እብጠት። አሁንም ምልክቶቹ ላምባቸው ምልክቶቹ ልድገማቸው፣ በእንቅስቃሴ እና በቅዝቃዜ ሰዓት የሚባባስ ህመም፣ ጠዋት ጠዋት የመገጣጠሚያ አካባቢ ያለ የመጨምደድ ስሜት፣ የመገጣጠሚያ እብጠት። አሁንም ደግሞ በመገጣጠሚያ ዙሪያ የመያዝ ሰፊ አጋጣሚ ያላቸው እነማን ናቸው? እንዳልኩት ማለት ነው። ከመጀመሪያው የመገጣጠሚያ ቁርጥማት ዙሪያ እነማን ናቸው? በዚህ አጋጣሚ እነማን ናቸው ጉዳት የሚደርስባቸው በሚለው ደግሞ ከእድሜ መግፋት፣ በሰውነት ክብደት መጨመር፣ ሴቶች ከወንዶች ይልቅ ተጋላጭ ናቸው፣ የቫይታሚን ሲ እና ዲ እጥረት፣ በዘር ለበሽታ የመጋለጥ አጋጣሚ፣ የመገጣጠሚያ ቁርጥማት ያጋጥማቸዋል። ያው ብለን የምንላቸው እነማን ናቸው? ከእድሜ መግፋት፣ በሰውነት ክብደት መጨመር፣ ሴቶች ከወንዶች ይልቅ ተጋላጭ ናቸው፣ የቫይታሚን ሲ እና ዲ እጥረት፣ በዘር ለበሽታው ተጋላጭ አጋጣሚ። ሕክምናው ደግሞ አካላዊ እንቅስቃሴና አኗኗር ለውጥ ማድረግ፣ ፊዚዮትራፒ። ይቺ ነገር በጣም ታስቸግረኛለች። ፊዚዮትራፒ ወይም ጤናማ ለማለስለሻ የሚረዱ የሰውነት እንቅስቃሴዎችን ማድረግ፣ ክብደት መቀነስ፣ ጠቆር ያለ አረንጓዴ ቀለም ያላቸውን በካልሲየም የበለጸጉ ቅጠላ ቅጠሎችን፣ ትኩስ ፍራፍሬዎችን፣ ኦሜጋ ስሪ ፋቲ አሲድ የሚባለውን ንጥረ ምግብ የሚመገቡባቸውን ምግቦች አዘወትሮ መመገብ፣ በፋብሪካዎች በመዘጋጀታቸው ምክንያት የተፈጥሮ ባህሪያቸውን ያጡና የቅባት ክምችት ያለባቸውን ምግቦች አለመመገብ። እኔ እነኚህ ታሸጉ ነገሮችን እውነት ነው የምላችሁ
ብዙውን ጊዜ ማለት ነው። ቆይ እዚህ ጋር ያለውን ልጨርስና ጣልቃ እንዳላስገባ ባህሪያቸው በፋብሪካዎች በመዘጋጀታቸው ምክንያት የተፈጥሮ ባህሪያቸውን ያጡና የቅባት ክምችት ያላቸውን ምግቦችን አለመመገብ፣ የተለያዩ መድኃኒቶችን እንዲሁም ሌሎች መድኃኒቶችን ቀዶ ጥገና መውሰድ፣ በተለያዩ ቀዶ ጥገና ተደጋጋሚ በመገጣጠሚያ ህመም ተቸግሮ እንዲህ እንግዲያውስ መፍትሄውን ወደ ሐኪሞ ያማክሩ ይላል። ሕክምናው አካላዊ እንቅስቃሴንና አኗኗር ለውጥ ማድረግ፣ ፊዚዮቴራፒ ወይንም ጤናን ለማሻሻል የሚረዱ የሰውነት እንቅስቃሴዎችን ማድረግ፣ ክብደት መቀነስ፣ ጠቁር ያለ አረንጓዴ ቀለም ያላቸው በካልሲየም የበለጸጉ ቅጠላ ቅጠሎችን፣ ትኩስ ፍራፍሬዎችን፣ ኦሜጋ ስሪ ፋት አሲድ የሚባለውን ንጥረ ምግብ የሚገኝባቸውን ምግቦች አዘወትሮ መመገብ፣ በፋብሪካዎች በመዘጋጀታቸው ምክንያት የተፈጥሮ ባህሪያቸውን ያጡና የቅባት ክምችት ያላቸው ምግቦች አለመመገብ። እኔ አሁን እነኚህ የፋብሪካ ምግብ ብዙም ጊዜ ስለዚህ አንዳንድ ነገሮች ላይ ሳያቸው ሳነባቸው በጣም ብዙዎቹ እኒህ ታሽገው የሚመጡ ምግቦች በጣም ለጤና ጉዳት እንደሚያደርሱ ነው። ራሴም ደግሞ ከሞላ ጎደል ብዙዎችን አቁሚያቸው ብዙ ነገሮች ርቄ ከነሱ እውነት ጤናዬ የተስተካከለና እንትን ያለ የተመለሰብልኝ ነገር አለ። እኔ ከባድ በጣም ጨጓራ አለብኝ። በጣም ነው እንትን የሚለኝ የነበረ። ግን ከእንደዚህ አይነት አሲድ ካላቸው ከነ ፔፕሲ፣ ሰበናፕ ምናምን ከነኝህ ነገሮች በመራቅ በሚነሳብኝ ጊዜ ምናልባት አልፎ አልፎ ሊነሳብን ይችላል ጨጓራችን። በሚነሳብኝ ጊዜ ካገኘው እርጎ ነክ ነገሮች፣ እርጎም ታሽጎ ነው የሚመጣው እዚህ ሀገር፣ ፍሬሽ አናገኝም ከሞላ ጎደል። ያው እሱም እንግዲህ ጥቅሜታ አለው ለጊዜው፣ ውስጡ ግን ደግሞ ጉዳትም አለው። መኖር ስላለብን ግን እንደዚህ አይነት ነገሮችን ሸዋ ብለው ቶሎ የሚወጡ ስለሆኑ ምናልባት ማለት ነው ትንሽ ጉዳቷቸውም ብዙ በሰውነታችን ውስጥ ሳይቆይ ይወጣል የሚለው ስላለኝ እርጎ ወተቶችን እጠቀማለሁ። እነኚህ መቼም እንትን ናቸውና ሌላ ግን ማለት ነው ሌላ እኔ ይራበኝ ምንም አይራበኝ በእኔ ማለት ነው። ፉላውን እዚህ ባቄላ እንትን ተስተካክሎ ነው በቆርቆሮ የሚመጣው። ፎሶሊያ በቆርቆሮ ነው የሚመጣው። እነኚህ ምግቦችን እኔ አልበላም፣ በፍጹም አልበላም። ብዙ ብዙ አመት ሆኖኛል። ብዙ በጣም አብሶ ይሄ ፔፕሲ ሰበናፕማ እኔ ከቦርሳዬ አይጠፋም ነበር። ፔፕሲ ሰበናፕ ነገሮች አይጠፉም ነበረ። በሄድኩበት ነበር እጅ የምዞረው እነሱን ሁላ አርግፍ አርጌ ትቼ ሙሉ ጤነኛና ይሄው እንደዚህ እንደምታዩን ከጨጓራን በሽታ ተሽሎኝ ከእግዚአብሔር ጋር ይሄው አለው። አንዳንዴ የምንመገባቸው ነገሮች ምግቦች ይረብሹናል። የሚረብሹን ምግቦች ግን ምንድን ናቸው በሚል ራሳችንን ማዳመጥና ራሳችንን እንትን ማለት አለብን። ለምን እንደሆነ ታውቃላችሁ ውዶቼ? ግዴታ ሐኪም እስክንደርስ ድረስ የሚረብሸኝን ምንድን ነው እኔን የረበሸኝ ብለን እንትን ስንለው ስናጣራው ያ የረበሸንን ምግብ አቁመን ስናየው የተስተካከለ እንትን ይኖረናል። አሁን በተለምዶዬ እንዲህ አይነት ባህሪ ይኖረኝ ይሆናል። ልጆች ሆነውም ልጆቼ የምመግባቸው ምግቦች ካልተመቻቸውና የሚያስመልሳቸው ወይ የሆነ ተቅማጥ ነገር ወይ የሆነ እንትን ነገር ለውጥ ካየውባቸው ምንድን ነው የሚለውን ብቻዬን እንትን እለዋለሁ። ምንድን ነው እንዲህ ሊያደርግብኝ የቻለው? የትኛው ምግብ ነው? እያንዳንዱ ምግብ እየተውኩና እየቀነስኩ አስተካክለዋለሁ። እና ሁላችንም እንደዚህ አይነት ልምዶች ቢኖሩን ራሳችንን በራሳችን እያከምን ህመማችንን መድኃኒት አንዱን ወስደን አንዱን አስታግሶ አንዱን የሚጎዳንን መድኃኒቶችን አዘወትረን ባንወስድ መድኃኒቶችን እላለሁ። እኔ በእኔ ማለት ነው ራሳችንን ከሚጎዱን ነገሮች የትኛው እንደሆነ እያጣራን ያው እንግዲህ እነዚህ እንደዚህ አይነቶች ነገሮችን እያደረግን ራሳችንን ቤት ውስጥ ማከም እንችላለን። ከሞላ ጎደል ማለት ነው። ብዙም ጊዜ ሰው ነንና እኛ ምሁሮች ነን። ስለ እውነት ከሆነ
ማወቅ እንችላለን። ምንድን ነው የሚጎዳኝን? ምንድን ነው ይሄ ነገር? ይሄን በልቼ ይሄን አቁሜው እስኪ ለውጡልየው ያንን አያርገን ብዙ እኔ ከኔ ተመክሮና ከኔ ተለምዶ እኔ የማደርገውን ነገር ነው የምነግራችሁ። እኔ እያደረግኩ ያለውትኝን ነገር ነው እኔ በራሴ ላይ ማለት ነው። አንዳንዴ በራሴ የማደርገውን ነገርና በራሴ ምን ያህል ለውጥ እንዳለኝ ማለት ነው፣ ምን ያህል ለውጥ እንዳለኝ፣ ምን ያህል በራሴ ላይ ብዙ እንትኖችን እንትን እንዳልኩኝ እና ይህን ይመስላል ውዶችዬ። ወዳችሁና ፈቅዳችሁ ስለምትከታተሉኝ ስለምታዩኝ፣ በርቺ ጎበዝ ስለምትሉኝ በጣም አመሰግናለሁ። እውነት ነው የምላችሁ፣ በጣም ነው የማመሰግነው። መግቢያ ላይ አጋጣሚ ናጊ እስሬ ስለነበረ ምን አይነት ሰላምታም እንደጠየኩ ምን አይነትም እንደሆነ አላወቅኩትም። ለምን ድንገት እኔ ቁጭ ስል ያለ ወትሮ መጣና ያ ያለ እዚህ ማለት ነው። ምናልባት እኔም አሁን ከእናንተ በኋላ ነው የማየው፣ ቪዲዮን ከዘጋሁት ወዲያ ነው። ይህን ይመስላል ውዶቼ፣ ኑ ግቡ፣ እንማማራለን፣ እናድጋለን አብረን። ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ፣ ላይክ፣ ሼር፣ ኮመንት ማድረጋችሁን አትርሱ። ይጠቅማችኋል ብዬ ትንሽ እኔም እንዳልጠፋ አንዳንድ ነገሮችን እስካስተካክልና በሰፊውና በጥሩ ስራ እስክመጣ ድረስ አሁንም ግን ለምን እጠፋለሁ እንዳትረሱኝ። እንዲህ ከረሳችኝ ደግሞ እኮ ከባድ ነው። እንደዚህ መጣ እያልኩኝ አየት ስታረጉኝ እንዲህ ግን እኮ እውነት እናፍቃችኋለሁ። በጣም እንደምናፍቃችሁ እርግጠኛ ነኝ። ወይኔ የት ሄደች ያቺ ደግሞ አሁን በዚህ ሰሞን የተለቀቀችው የመጣችው እንኳ ማነች እሷ? እማማ ምስራቅ ሲያሰኛት፣ እማማ ምስራቅ ትላለች፣ ሲያሰኛት ምስራቅ ትላለች፣ ሲያሰኛት የተስፋዬ እናት ትላለች። ችም ያው እንግዲህ ለእንትኑ አንድ ወንድ ልጅ ሰጥቶኛል፣ እግዚአብሔር ይመስገን። እድሜና ጤና ይስጠው፣ እሱንም ደህና ያድርግልኝ፣ ሁሉንም ልጆቼ ደህና ያድርግልኝ። እወዳቸዋለሁ። በነገራችን ላይ እነሱ እንኳን አይከታተሉኝም፣ አያዩኝም። የእኔን የማየት እድሉ የላቸውም እዚህ ጋር ያው ተትምህርት ትምህርት ነው። ኢንተርኔትም ቤት ውስጥ የላቸውም። ስሪጅ ደግሞ እንኳን እኔ ጋር ሊያደርሳቸው እኔ እንደውለው ካወሩ በቂያቸው ነው። እኔ በየቀኑ ቪዲዮ ኮል ስለማናግራቸው ይሄን አልም ብቻና እንዲህ ነው እላቸዋለሁ። አንዳንዴ ተስፋዬ እናት እንግዲህ ሲሳይ እናት አልል፣ ትልቋ ልጅ ሲሳይ ናት። ሴት ትንሽ በባህላችን የወንድ ሲሆን ነው የሚጠራው ማለት ነው። የተስፋዬ እናት፣ የእንትና እናት፣ የእንትና እናት እንባለን። የተስፋዬ እናት፣ የሲሳይ እናት፣ የሲሳይ እናት፣ የሀና እናት፣ የተስፋዬ እናት፣ የቲጂ እናት። ቲጂ የመጨረሻ ልጅ ቲጂ በጣም ጎበዝ ተማሪ ናት። ቲጂ በነገራችን ላይ ካልኩ አንዳንዴ ስለ ልጆቼ ሳወራ በጣም ደስ ስለሚለኝ ነው። ተስፋዬም ጎበዝ ተማሪ ነው፣ ሲሳይም ጎበዝ ተማሪ ናት። አሁን አድጋ ትልቅ የሆነ ስራ ይዛለች። በቃ አንዳንዴ ደሞዝ ሲመጣ ለእህቶቿም አንዳንድ ነገር ገዝታላቸው ትገባለች። እየረዳችን ነው፣ እየጦረችን ነው እንበል። ብቻ እንግዲህ ሙቀቱ ሙቀት አይደለም። እኔ እኮ ከጀመርኩ አለቅ ይህ ሁላኔ ነኝ እንዲያወራሁት። በቃ ውንዶቼ ደህና ሁኑልኝ። ይሄንማ እንዳትም እንደማታዩት እርግጠኛ ነኝ፣ ግን በእናታችሁ እዩት እሺ። ግቡና እዩት እንድታዩት ወየውላችሁ። ባትወዱኝ እንኳን ክፍት ተውትና ልፋ ይለፍልፍ እሱ ምስራቅ ታውራ ተዋት። እሺ እሺ እላችኋለሁ። ውድድ ነው የማደርጋችሁ። መልካሙን ሁላ ተመኘውላችሁ። ደህና ሁኑልኝ።